كبروتوي سلام تاچن بيالا چوبت يالم دار چهت رساچو ويا تو دداچو يان دافتا بيت سبوچ كان دافتا لاون يتدمت ونا يتمرارت او تكورت يميش وقتو يمرجو چنا تناقرن وانو وانو چو ناس قدم تقلائي منيستير دوكتر عبي يامد براشيا سي كساتو ببار دارنا بول ديازور يادگمو عدا ديسي تاكسولو بوت وش تاكفتو تقلائي منيستير عبي يامد بزاريو لت راشيا سي يبو ليو حق ابابل نيتدارگلاچو كا پريزدانت فلارمين پوتين گار اندمي ويا يوميت ابقال نملسبت هلن بأمارا كلل وجيوشن دك أتلوناتشو ببهار دار زوريا دنكتن يو جيوش يتكسك أسوسيوان كفانونا كمكلاكيا بكل سلو جيو بركاتا مرجوش تساراش سوال زيبتج أمارين بولوك أتانا بركاتا أكبابيوش لأي عدسو جيوش بزاريو لتما غرشتاچو تسمتوال زرزرونا زغاشتنا تلانت مشت بأدس آبا مركاتو يدرسو يأسات أدگا يبركاتو چل بسابروال يأتو بيانك دبان كنج أمرو ليلوش بركاتا بانكو چي يأسات كاتلو سلبا هونوال بس ሕይወትنا በነብረት ላይ የደረሰውን ጉዳት አስመልክቶ ዝርዝር መረጃ ያልወጣ ሲሆን ከእሳት አደጋው ጋር ተያይዞ ግን አሁንም በርካታ ጥያቄዎች እየተነሱ ነው የሚገኘው ለመሆኑ የአፍሪካው ትልቁ ገበያ ለ6 ሰዓታት ያህል በእሳት ሲያዝ መንግስት ለምን ማስቆም አቃተው የሚለውን እንዳስሳለን ፓትሪያርኩ ባለስልጣናት አገር ያመሳቀሉ ነው ሲሉ በዛሬው ዕለት ወንጀለው ተከስቷል እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዘልቁ ዘንድ ግብዣችን ነው ወደ ዝርዝሮቹ እናምራ ፓትሪያርኩ ባለስልጣናት አገር ያመሳቀሉ ያመሱ ነው ሲሉ ወነጀሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትሪያርክ አቡነ ማቲያስ ኢትዮጵያ በመሪዎቿ እየተመሳቀቀለች ነው ብለዋል ፓትሪያርኩ ይህን ያሉት 2017 የቅዱስ ሲኖዶስ መልአተ ጉባኤ የመጀመሪያ መደበኛ ጉባኤውን በጀመረበት መድረክ ነው ፓትሪያርኩ የቤተክርስቲያን ጳጳሳት በአንድ በተሰበሰቡበት መድረክ ባሰሙት የጉባኤ መክፈቻ ንግግር ኢትዮጵያ በአለማዊና በመንፈሳዊ መሪዎቿ ችግር እየተመሳቀቀለች ነው ሲሉ የተደመጡት ፓትሪያርኩ አሁን የምንገኝበት ዘመን የጸለየ ሰናያት መንፈስ በእግዚአብሔር ህዝብ ላይ ከምን ጊዜም በላይ በበለጠ ጦሩን ሰብቆ የተነሳበት ጊዜ ነው ሲሉ ተደምጧል አሁን በኢትዮጵያ ምሁን በሌላው ክፍለ ዓለም ላሉ ኦርቶዶክሳውያን ከባድ ፈተና ተደቀኗልም ሲሉ ያከላሉ በኦርቶዶክሳውያን ላይ በረቀቀ ስልት ግድያ እገታ አፈና የመብት ተጽኖና አድሎ በማድረግ ዘርፈ ብዙ ጥቃት እየተፈጸመ እንዳለም ሲናገሩ ተደምጧል ችግሩ ምእመናን ከመጥቃት አልፎ ያምልኮ ስፍራዎችንና ያምልኮ ፈጻሚዎችን ኢላማ ያደረገ እግዚአብሔርን መዳፈር እየተለመደ መጥቷል ሲሉ አክለዋል ይህ ለአንድ አገር ወይም ህዝብ የውድቀት ምክንያት ከመሆን በቀር ከቶኑም የእድገት ምልክት ሊሆን አይችልም ሲሉም አውግዘውታል በኢትዮጵያውን እየተካሄደ ያለው ነገር መክሰርን እንጂ እድገትን ያመላክትም ሲሉ የሚቀጥሉት ፓትሪያርኩ ለችግሩ ዓለማዊና መንፈሳዊ መሪዎችን ተጠያቂ ሲያደርጉም ታይቷል ከሁሉም በላይ የሚያሳዝነው ደግሞ ይህ ክፉ ድርጊት እየተፈጸመ ያለው በእኛው ልጆች በኢትዮጵያውያን መሆኑ ነው ይላሉ ፓትሪያርኩ በከተማም በጫካም በገጠርም በየትኛውም ስፍራ ለምትገኙ ልጆቻችን ምንም ይሁን ምን አገረነና ህዝብን ከመጉዳት ተቆጠቡ ሲሉ ማሳሰብ ያሰምቷል በተለይም ከቤተክርስቲያንና ከአገር እንደዚሁም ህዝብን ከሚያገለግሉ ካህናትና ሲቪል ሰራተኞች አባካቹ እጃቹን አንሱ ሲሉ ተማጽኖ አቀርቧል ቤተክርስቲያን እኮ የእናንተና የህዝብ ሁሉ እናትናት በእናታቹ ላይ መጨከን እንዴት ተላመዳቹ ሲሉ ጠይቀዋል ሰውን መጉዳትና እግዚአብሔርን መዳፈር አቆሙ ሲሉም ፓትሪያርኩ ተማጽኖአቸውን በዛሬው ለታ አቀርቧል 16ኛ ወሩን የያዘ የሚገኘው የአማራ ክልል ወታደራዊ ግጭት እንደቀጠለ ነው በባህር ዳርና ወልዲያ ዙሪያ በዛሬው ዕለት ውጊያዎች ተቀስቅሷል የመከላከያ ሰራዊት በባህር ዳር ዙሪያ ባደረኩት ኦፕሬሽን የፋኖ አማራሮችን ጭምር ገደልኩ ብሏል ወዲህ ደግሞ በፍርድ ቤት ተረፍት የክስ ሂደታቸው መታየት ቆሞ የነበረው በአቶ ዮሐንስ ቦያለው የክስ መዝገብ ስር የተከሰሱት ግለሰቦች ዛሬ ፍርድ ቤት መቅረባቸውም ታውቋል በአማራ ክልል ውጊያዎች የቀጠሉ ሲሆን ትላንት ጢስ አባይ ላይ ውጊያ ተቀስቅሶ እንደነበረ መረጃዎች አመላክቷል በተመሳሳይ በዛሬው ዕለት ጧት ላይ በመርአይ ባህር ዳር ዋና መስመር ላይ የፋኖ ታጣቂዎች ትንኮሳ መፈጸማቸውን ተቀጥሎ ውጊያን እንደተቀሰቀሰ ተሰምቷል የፋኖ ታጣቂዎች የደፈጣ ጥቃቱን የፈጸሙት በከባድ መሳሪያ ታጅቦ ሲንቀሳቀሱ በነበሩ የክልሉ መንግስት ኃይሎች ላይ መሆኑን የሚያመላክቱ መረጃዎችም ከአካባቢው ወጥተዋል ከዚሁ ጋር በተያዘ ከአማራ ክልሉ ጦርነት ጋር ተያይዞ በእስር ላይ የሚገኙት እነ ዮሐንስ ቦያለውን አስመልክቶ አዲስ መረጃ ወጥቷል እናቱ ዮሐንስ ቦያለው በትናንትናው ዕለት ፍርድ ቤት ቀርቦ ምሬት ሲያሰማ
ሲሰሙም ታይቷል። የአማራ ክልል ምክር ቤት አባሪ ሆኑት አቶ ዮሐንስ ቦያለው አንደኛ ተከሳሽ በሆኑበት የከስ መዝገብ ስር የተከሰሱት ግለሰቦች ትላንት ፍርድ ቤት ቀርቧል። በፌደራል ከፍተኛ ፍርድ ቤት የሕገ መንግስትና የሽብር ወንጀል ችሎት የቀረቡት የአማራ ክልል ምክር ቤት አባል የነበሩት አቶ ዮሐንስ ቦያለው፣ የህዝብ ተወካዮች ምክር ቤት የነበሩት አቶ ክርስቲያን ታደለ፣ የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገርን ጨምሮ 14 ተከሳሾች ናቸው። ችሎቱ ለትላንት ተቀጥሮ የነበረው አቃቢ ሕግ ያቀረበው ክስ ላይ ተከሳሾች አደረሱት በተባለው ጉዳት ሞተዋል የተባሉ 1200 ሰዎች እነማን እንደሆኑና የአካል ጉዳት የደረሰባቸውንም ጠቅሶ ክሱን እንዲያሻሽል ነበር። ይሁን እንጂ አቃቢ ሕግ ጠቅላይ ፍርድ ቤቱ አቃቢ ሕግ ባቀረበው ይግባኝ ላይ ውሳኔ እስኪሰጥ ድረስ ተይዞለት የነበረውን የከፍተኛው ፍርድ ቤት የክስ ሂደት አግዶታል። አቃቢ ሕግ ከዚህ ቀደም ክሱን ማሻሻል የለብኝም በሚል በከፍተኛው ፍርድ ቤት ውሳኔ ላይ ለጠቅላይ ፍርድ ቤት ይግባኝ ማቅረቡ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ለልዩ ስብሰባ ራሽያ ተከስተዋል። ጠቅላው በራሽያ ከቭላድሚር ፑቲን ጋር ቆይታ እንደሚያደርጉም ይጠበቃል። ጠቅላው ወደ ራሽያ ያቀኑት 16ኛው የብሪክስ አባል አገራት ጉባኤ ላይ ለመታደም እንደሆነ ነው መረጃዎች ያመላከቱ። ለሶስት ቀናት በራሽያ ካዛን ከተማ የሚካሄደው ጉባኤ በባለብዙ ወገን ትብብርን የሚያጠናክሩ በርካታ ውይይቶች ይካሄዱበታል የተባለ ሲሆን የራሽያና ዩክሬን ጦርነትም አንዱ አጀንዳ ነው። ቻይና፣ ህንድ፣ ብራዚል እና ብሪክስን በቅርቡ የተቀላቀሉት እንደ አረብ ኤምሬትስ ያሉ አገራት ፕሬዚዳንት ቭላድሚር ፑቲን የዩክሬንን ጦርነት እንዲያቆሙ ጥሪ በማድረግም ላይ እንደሚገኙ ነው መረጃዎች ያመላከቱት። በምዕራባውያን ጦርነት ታውጆብኛል፣ አሜሪካ መራሹ ኔቶም የጦር ወንጀለኛ ነው ሲሉ የሚከሱት ፑቲን ለብሪክስ አባል አገራት ጋዜጠኞች በሰጡት መግለጫ በራሽያ የተያዙ የዩክሬን ግዛቶች በፍጹም አይመለሱም ማለታቸውን ሮይተርስ እያስነበበ ይገኛል። የዩክሬን 20 በመቶ የሚጠጋ መሬት የያዘችው ሞስኮ በምስራቃዊ ዩክሬን የተቆጣጠረቻቸውን አራት ግዛቶች በህዝበ ውሳኔ የግዛቷ አካል ማድረጓን አውስታም ከኬቭ ጋር የሚደረግ ንግግር ይህን የሚሽር አይሆንም ብለዋል። በብሪክስ ጉባኤ ዋዜማ ከፑቲን ጋር የመከሩት የኤምሬትስ ፕሬዚዳንት ሼህ መሐመድ ቢን ዛይድ ሶስተኛ ዓመቱን ሊይዝ የተቃረበውን ጦርነት ለማስቆም ዲፕሎማሲያዊ ጥረታቸውን እንደሚቀጥሉ ይገኛል። በትላንትናው ዕለት በአዲስ አበባ መርካቶ የደረሰው የእሳት አደጋ እጅግ ዘግናኝ ነው። በርካቶችም ሀዘናቸውን እየገለጹ ነው የሚገኘው። በአፍሪካ ግዙፉ የገበያ ማዕከል መርካቶ በተለይ ሸማተራ አካባቢ ትላንት የተከሰተው ከባድ የእሳት አደጋ አሁንም እያነጋገረ ነው የሚገኘው። ወዲህ ደግሞ የመርካቶ ከባድ የእሳት አደጋ ረገብ ባለበት ቅጽበት ባህር ዳር ከተማ ከሌሊቱ 7 ሰዓት ገደማ በአንድ የገበያ ማዕከል ላይ ተመሳሳይ የእሳት አደጋን አስተናግዳለች። የእሳት አደጋው ከ12 ሰዓት ከ30 ገደማ ጀምሮ በመርካቶ ሸማተራ አካባቢ የተከሰተ ሲሆን አደጋው ከ5 ሰዓታት በላይ መቆጣጠር ሳይቻል ቀርቶ ከፍተኛ የንብረት ውድመትም አጋጥሟል። በተመሳሳይ በእሳት አደጋው ላይ ሀሳባቸውን ያጋሩ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የአደጋው መንስኤና የጉዳቱ መጠን ተጣርቶ ይፋ ይደረጋል ብለዋል። ከንቲባ የእሳት አደጋው ሙሉ በሙሉ መቆጣጠር መቻሉ ሌሊቱን የገለጹ ሲሆን ምንም እንኳን መስፋፋት እንዳይችል ቢደረግም እስከ ጧት ድረስ እሳቱ ሙሉ በሙሉ አለመጥፋቱን የሚገልጹ መረጃዎች ሲሰራጩ አድረዋል። አደጋውን ሰበብ አድርገው ሌቦች በስፋት መሰማራታቸው ያልተጠበቀ ክስተት ሆኖ የተመዘገበ ሲሆን ንብረታቸውን ከእሳት አደጋ ያተረፉ ነጋዴዎች ንብረታቸውን ከሌባ ሲጠብቁ አድረዋል። የተወደዳችሁ የአንዳፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ዕለተ ማክሰኞ።